ሰላም ሰላም እንደምናላችሁ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬ ደግሞ ምን ሰራው ፎሰሊያን አሰራር ነው እናየው በቶሎ በ5 ደቂቃ ውስጥ ምን ሰራውን ፎሰሊያ በሶስት አይነት በአራት አይነት ነገር ማለት ነው እዚህ ጋር በእንደዚህ መልኩ ቆራርጬ አጥቢዋለሁ ፎሰሊያን አዘጋጅቻለሁ እዚህ ጋር ነጭ ሽንኩርት እና ጅንጅብል ተፈጫለኝ እዚህ ጋር ጨው black pepper olive oil አለኝ ማለት ነው እዚህ ጋር ቃሪያ አለ እና አሰራሩን እናያለን በመጀመሪያ እንግዲህ እንደዚህ መጥበሻውን አገድና ነጭ ሽንኩርትና ጅንጅብሉን ጨምራለሁ ማለት ነው እናየው እንግዲህ የፎሰሊያ በጣም ሳይበስል በቶሎ ምንጠቀመው ነው ማለት ነው ካረግን በኋላ ጨው ጨምራለን እናል ከበሰለ በኋላ ፎሰሊያችንን እንጨምራለን ማለት ነው ብዙ እሳት አናስመጣው እንደነገርኳችሁ አንዳንድ ጊዜ ቬጀቴብል እሳት አይፈልግምና በጤናችን ጥሩ የሚሆን እንደሚሆነው መንገድ አድርጌ ነው ማሳያችሁ እያገላበጥን ቶሎ ቶሎ እናዋህደዋለን ማለት ነው ከሽንኩርትና ከዘይቱ ጋር እንዲዋሃድልን እንገለባብጠዋለን ብዙ ጊዜ የምንሰራው እኛ ፎሰሊያ በካሮትና በፎሰሊያ ስንሰራ በጣም ነው የምናበስለው ለዘይት ተጠብሶ በጣም በስሎ ጠቁሮ ነው የምንበላው ይሄ ፎሰሊያው ግሪንነቱ ወደ ግሬ ተቀይሮ ነው የምንበላው ብዙ ጊዜ የባህላችን ማለት ነው ይሄ ግን በጣም ሄልዚ እና ጠቃሚ ነገር ነው ቫይታሚኑ ብዙ አይሄድም ለተኛ ግሪንነቱም እንዳለ በዛ ላይ ደግሞ በቶሎ ነው የምናደርሰው በፍጥነት ይደርስ ነው ከምትፈልጉት አይነት ጋር ቀላቅላችሁ ልታቀርቡት ነው ማለት ነው በእንደዚህ አይነት መልኩ ብንለምድ ጥሩ ነው እና ብትሰሩት በጣም ነው የምትወዱት እኔ ብዙ ጊዜ እጠቀማለሁ ነው በመቀጠል ብላክ ፔፐር ጨምራለሁ ማለት ነው ለቴስቱ ሽታው ሁሉ በጣም ቆንጆ ነው ያሁን ይበቃዋል ቃሪያውን እንጨምራለን ጨርሻ ላይ ከዛ እሳት እናጠፋለን ማለት ነው ግሪንነቱ እንዳለ አሁን ከምንፈልገው ምግብ ጋር ከሌላ ወጥ ጋር በእንጀራ ምትፈልጉ በምትፈልጉት አይነት ነገር በሩዝ ምትፈልጉ በምትበሉት ማባያ እኔ አሁን ከእንጀራ ጋር ከሌላ ወጥ ጋር አድርጌ አቀርበዋለሁ ማለት ነው እናያለን ይኸው እንግዲህ ፎሰሊያው ይሄንን ይመስላል በእንደዚህ አይነት መልኩ እዩት ከለሩ ሁሉ ግሪኑ እንዳለ በእንደዚህ መልኩ አልጫ ወጥ አለኝ ቀይ ወጥ አለኝ በእንደዚህ አይነት መልክ አድርገን እንደዚህ ማቅረብ እንችላለን ማለት ነው ከፈለጋችሁ በቀደም የሰራሁት ደግሞ ቆጭቆጮ ዳጣ አለ አይደለ እሱን ደግሞ ከጎን
ማድረግ ትችላላችሁ። እቺ ጎን አርጋችሁ እንዲዚህን መልክ መመገብ ትችላላችሁ። ያው እንደምትወዱት እርግጠኛ ነን። ስፔሻሊ ልጆች ላላችሁ ፎሰሊያን በእንደዚህ መልኩ ነው መስራቱ የሚጠቅመን። ለምን ቫይታሚኑ እንዳይጠፋ ግሪንነቱ በጣም ሳሳ አይመታው ለጤናቸው ጥሩ ስለሆነ በእንደዚህ መልኩ ብንጠቀም ጥሩ ነው። በተረፈ ደግሞ በሌላ ጊዜ በካሮት በመላምን የሚሰራው ደግሞ እናያለን። ሁለዛሪ ይሄንን ሰርቼላችኋለሁኝ። እንደምትወዱት እርግጠኛ ነኝ። እስቲ እንቅመሰው። ቴስቱ በጣም ነጭ ሽንኩርቱ ቴስት በጣም አጣፍጦታል። ተረፈ ሰርታችሁ ተጠቀሙ። ከወደዳችሁት ላይክ እና ሰብስክራይብ ማድረግን አትርሱ። በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ባይ።